በዚህ ሳምንት በጆሲ ኢን ዘ ሃውስ ሾው ሲኒየር ማስተር አብዲ የተላዩ የፕሬዝዳንትነት ሹመቶች በተላዩ ነገሮች አሉና ሹመቶች በዙብኝና እስቲ እነኛን ሹመቶች ንገረኝ። በጣም ከባድ ነው ከባድ ነው ግን የቴኳንዶን እንትን አባቴ ሁሉ ጊዜ ምን ይል ነበር እናንተ ትልቅ ደረጃ ስትደርሱ ነው ያስተምራቸዋለሁ ይል ነበር። ዝም ብዬ ሳስበህ በልጅነት ተደባዳቢት መስለኛል። ሽጉጥ ለያዘው ብቻ አይደለም ሽጉጥ ለያዘም ሰው ተሸንፈ እግሩ ላይ ወድቀ ያንተ ማረክ ላን አንድ ሰውን ሲደበድቡ ሳይ አልችልም ገብቼ መደባደብ ነው ስልጣኔ ነው አይደል አሁን የሰለጠን ምን ልለው ነገር ነው አይደል ከየዋህነት ያወጣን ብልጣ ብልጥ ነው የሚያረጋ ሚስጥር አለ አንድ ሚስጥር አለ እዚህ እንደዚህ ያማረብኝ አምጥለው እንደምንም በየሳንኳት ጉንጫን ነው ለዛው አ ሌላ ቦታ ማመጥሽ ነው ልትለኝ እንዴ አሁን ያለው ሁኔታ እንዴት ነው ልትገልጽ አንተ አንድ ብር ካለ እነዛን የቻይና ግሩፕ በሙሉ ነው የምትጋብዘው እናንተ ቤት ዝም ብዬ ልሳለው ረመዳን ሲመጣ ጾማለች እኔ ፋሲካ ሲመጣ ለሷ ጾማለሁ ጸሎቱን በሁለቱም በኩል ይዛቸዋል በጉልበት ጓደኛ ያደርጋል ሙስሊሙ ለክርስቲያኑ ዱዓ ማድረግ አለበት ክርስቲያኑ ለሙስሊሙ መጸለይ አለበት ሲኒየር ማስተር አብዲ ከድር ነኝ እሁድ በጆሲ ሾው ላይ እንገናኛለን